ወቲቪ ተመልካቾቻችን ዛሬ ወቲቪ የ2016 ዓመተ ምህረት የጌታችን የኢየሱስ ክርስቶስ የልደት በዓል ለማክበር በዚህ በጌጃ ቃለት አጥቢያ ተገኝቷል። በኢትዮጵያ ውስጥ የመዘምራን ህብረት ወይም የኳየር አገልግሎት እንደ ቀዳሚነቱ ወንጌል እንዲሰፋ እንደ ተጫወተው ሚና ልክ በአሁኑ ሰዓት በዛ ጠንካሬ ላይ አይገኝም። ኳየር ብዙ ነው አገልግሎቱ የነበረው ሰው ከቸርች እንዳይወጣ ማያጃም ሆኖ አገልግሏል ትዳርም ለማግኘት ብዙ ኳየር ብዙ ነበር ለኢያሪኮ ነው ያንተ ድምጽ የሚሆነው ሚፈርስ ነገር ካለን ጠራለን ብለ እኔ ከኡሪም ወደ ኡሪም ኳየር ልገባ ብላ ፈልጋ ነው ግን እኔ ከኡሪም ላገባ አለችና ተመለሰ ምን አስ